ሰላም ጤና ይስጥልን በመላው ዓለም የምትገኙ ውድ ያረኝ 05 ተከታታዮቻችን እለተ ማክሰኞ ሰኔ 22 2013 ያዝንላችሁ መረጃዎች ይዘንላችሁ ቀርበናል። ለዛሬ ከያዝንላችሁ አንኳር መረጃዎች መካከል የመጅሊሱ ስብሰባ ሚስጥራዊነት ለህዝብ ሙስሊሙ ስጋት ነው ተባለ፣ የትግራይ መከላከያ ኃይል ጦርነቱን እንደማያቆም አስታወቀ፣ የተናጠል ተኩስ አቁም አሁን መሆኑ ለምን አስፈለገ የሚል አጭር ሪፖርታጅና ጃኮብ ዙማ 15 ወራት እስር ተፈረደባቸው የሚሉት ይገኙበታል። አብራችሁን ቆዩ። የመጅሊሱ ስብሰባ ሚስጥራዊነት ለህዝብ ሙስሊሙ ስጋት ነው ተባለ። በትላንትናው ዕለት የፌደራል መጅሊሱ ስራ አስፈጻሚዎች በጠቅላይ ሚኒስትር ዶክተር አብይ አህመድ ከተዋቀሩት መንግስታዊ ሽማግሌዎች ጋር ያደረጉት ስብሰባ ሚስጥራዊነቱ አሳሳቢ ነው ሲሉ ለጉዳዩ ቅርበት ያላቸው ምሁራን ተናግረዋል። የመንግስት ከፍተኛ አመራሮቹ 12 አባላት ካሉት የፌደራሉ መጅሊስ ስራ አስፈጻሚዎች ጋር በመጅሊሱ አመራሮች መካከል በተፈጠረው ውዝግብና በተቋሙ ወቅታዊ ይዞታና ቀጣይ ጣፈንታ ላይ ለመምከር ተገናኝተው በቀጣዩ ሳምንት መተግበር አለባቸው ብለው ያሰቧቸውን ተግባራት ለይተው ውሳኔዎችን አስተላልፈዋል። ከመንግስታዊ ሽማግሌዎቹ ምስረታ ጀምሮ ሚስጥራዊ የነበረው የመጅሊሱ ሁኔታና አሁን ያለበት ችግሮች እንዴት መፈታት እንደሚችሉ የተቀመጠው አቅጣጫ ከህዝብ ተደብቆ እየቀጠለ መሆኑ እጅግ አሳሳቢና አደገኛ ነው ሲሉ ያነጋገርናቸው ለጉዳዩ ቅርበት ያላቸው የተለያዩ ምሁራን ገልጠዋል። ህዝባዊ መሰረት ይጎድለዋል፣ ህዝባዊ ግልጽነት አይታይበትም፣ ሚስጥራዊ ተቋም ነው በሚል በተደጋጋሚ የሚተቸው የመጅሊሱ አሰራር አሁንም ከሚስጥራዊነት ሳይወጣ የተለያዩ ውሳኔዎችን በጓዳ እየወሰነ መሄዱን ቀጥሏል። ከዚህ በፊትም በተመሳሳይ ሚያዝያ 28 2013 በመጅሊሱ ጉዳይ ላይ ተደጋጋሚ ህዝባዊ ጥያቄዎች ሲበረቱ መንግስት የመጅሊሱን ሁለት ከፍተኛ አመራሮች በመጥራት የግል ጠብ ያለባቸው ይመስል አብረን ለመስራት ተስማምተናል በሚል ከስራ ባልደረቦቻቸው ጋር ባልመከሩበትና ባልተወያዩበት ጉዳይ ለሚዲያዎች መግለጫ መስጠታቸው አይዘነጋም። ይሁን እንጂ ከፍተኛ አመራሮቹ ተስማምተን ተፈራረምን ያሉት ጉዳይ አምነውበት ሳይሆን በመንግስት ጫና በመሆኑ ከቀናት በኋላ ፈርሶ ቀድሞ ወደነበሩበት ውዝግብና ጭቅጭቅ መግባታቸውም ይታወሳል። ሚያዝያ 28 2013 ተፈራረምን ስለተባለው ስምምነት የተለያዩ ሚዲያዎችና ህዝብ ሙስሊሙ ግልጽ ማብራሪያ ፈልጋለሁ ሲል ተደጋጋሚ ጥያቄ ቢያነሳም ከፍተኛ አመራሮቹ ራሳቸውን ከሚዲያም ሆነ ከህዝብ ሙስሊሙ አሸሽተው ቆይተዋል። ሚዲያዎቹም የሚዲያ ገለጻው ቢቀር እንኳን ተፈራረምን ያላችሁትን የስምምነት ሰነድ ለህዝቡ ይፋ እንዲሆን አድርጉ በሚል የተለያዩ መድረኮችን ቢያመቻቹም የመጅሊሱ ከፍተኛ አመራሮች ፈቃደኛ ባለመሆናቸው ጉዳዩ ሳይሳካ ቀርቷል። አሁንም በተመሳሳይ ሁኔታ 12ቱ የፌደራሉ መጅሊሱ ለማምክር ቤት ስራ አስፈጻሚዎች ከመንግስታዊ ከፍተኛ አመራር ሽማግሌ ቡድን ጋር ያደረጉትን ስብሰባ ከህዝብና ከሚዲያዎች በመደበቅ ሚስጥራዊ አድርገው ይዘውታል። አረኛ ያነጋገራቸው ስማቸው እንዳይጠቀስ የፈለጉ ምሁር እንደሚሉት ከሆነ ህዝብ ሙስሊሙ በተቋሙ ላይ ምን እየተካሄደ እንደሆነ ማወቅ ይፈልጋል፣ የማወቅን መብት አለው ብለዋል። ህዝቡ ላለፉት 2 አመታትን ጥያቄዎችን ሲያነሳ በቅርብ ጊዜ መጅሊሱ ህዝቡ በሚፈልገው መልኩ ተዋቅሮ እውን ይሆናል በሚል ግለሰባዊ ቃል ህዝቡ እንደ ህዝብ በይፋ በሚዲያ በኩል ሳያውቀው በመቅረቱ ዋጋ አስከፍሎታል ሲሉ የስብሰባው ውጤት ከህዝቡ መደበቅ የለበትም፣ አሁንም ጥንቃቄ መደረግ አለበት በማለት አስተያየታቸውን ሰጥተዋል። በጓዳ የተገቡ ቃሎች ከመፈጸም ይልቅ የመካድ እድላቸው ከፍተኛ ነው የሚሉት እኚህ ምሁር መንግስት የውይይቶችን ውሳኔ በተግባር ለመፈጸም ቁርጠኝነት ካለው ለህዝቡ በሚዲያ በኩል መግለጽ ነበረበት ያሉት፣ ለህዝባዊ ጥያቄዎች ምላሹን በይፋ በሚዲያ መግለጹ ህዝብን ከማረጋጋት ጀምሮ ከተዛባ መረጃና አሉባልታ ይታደገዋል ሲሉ አክለዋል። ሌላኛው አረኛ ያነጋገራቸው የፖለቲካ ምሁር እንደሚሉት ከሆነ ደግሞ ለህዝባዊ ጥያቄዎች ይፋ በሆነ መንገድ ምላሽ አለመስጠት በህዝብና በተወካዮች መካከል ግጭትና አለመግባባት እንዲፈጠር ያደርጋል፣ ህዝብና መንግስትን በጥርጣሬ አይን እንዲተያዩ ቀዳዳ ይፈጥራል ሲሉ ተናግረዋል። መንግስት በሚስጥር ከያዘው ጉዳይ ይልቅ በይፋ ለህዝብ የገባው ቃል መፈጸም የማይችልበት ከአቅም በላይ የሆነ ምክንያት ቢያጋጥም እንኳ በቀጠሮ አራዝሞ ጊዜ ለማግኘት መተማመን ይፈጥራል ያሉትን ምሁር ህዝቡ መንግስትንም ሆነ የተቋሙ መሪዎች ለማመን እንዳይቸገር የውይይትና የስብሰባ ውጤቶች ሁሌም ከህዝብ የተደበቁ መሆን የለባቸውም ብለዋል።
ምናልባት መንግስት በተለያዩ ምክንያቶች የስብሰባው ውጤት ሚስጥራዊ እንዲሆን ቢወስንም የተቋሙ መሪዎች ግን ከህዝብ ጋር የሚያራርቃቸውና ታማኝነት የሚያሳጣቸውን ይህን አይነቱን ውሳኔ ፈጽሞ መቀበል የለባቸውም ሲሉ የተቋሙን መሪዎች ተችተዋል። በትላንትናው ዕለት ስለተካሄደው ስብሰባና ውይይት ለመጅሊሱ የተለያዩ አመራሮች ማብራሪያ ለህዝቡ ይፋ እንዲያደርጉ የደወልን ቢሆንም ከፊሎቹ ፍቃደኛ አለመሆናቸውን ሲገልጹ፣ ከፊሎቹ ደግሞ ስልካቸውን ባለማንሳታቸው ያደረግነው ጥረት አልተሳካም። ይበንዲ እንዳለ ያሬኔ ውስጥ ምንጮች እንዳረጋገጡት ከሆነ በመንግስታዊ ሽማግሌዎቹና በስራ አመራሮቹ መካከል በትላንትናው ዕለት የተካሄደው ስብሰባ አራት አባላት ያሉት ኮሚቴ ያዋቀረ ሲሆን ይህ ኮሚቴም ሁለት ዋና ዋና ተግባራትን እንዲፈጽም ተልዕኮ ተሰጥቷል ተብሏል። ተልዕኮቹም ህገ መጅሊሱን በመገምገም የሚስተካከል ነገር ካለ አስተካክሎ ለማጸደቅ ለስራ አስፈጻሚ ማቅረብና የመጅሊሱ ምርጫ ለማካሄድ የምርጫ ማስፈጸሚያ ህግ እንዲዘጋጅና በሶስት ሳምንት ውስጥ እንዲያቀርብ ትዕዛዝ መተላለፉን ለማወቅ ተችሏል። አራት አባላት ባሉት በዚህ ኮሚቴ ስር የተካተቱት የስራ አስፈጻሚ አባላትም ዶክተር መሐመድ ሐሚድዲን፣ ሼህ አብዱል አዚዝ አብዱል ወሊ፣ በጠቅላላ ጉባኤ ውሳኔ ከአባልነት ተሰናብቷል የተባሉት ሼህ ቃሲም ታጁዲን እና በተመሳሳይ ጠቅላላ ጉባኤ የመጨረሻ ማስጠንቀቂያ ተሰጥቷቸዋል የተባሉት ሼህ መሐመድ ሲራጅ እንደሆኑ ምንጮቻችን አረጋግጠዋል። ከዚህም በተጨማሪ የነ ሙፍቲ ሐጂ ዑመር ኢድሪስ ቡድን ከሰለፊያ ጋር አብረው ያሰራን በሚል እልህ አስጨራሽ ክርክር ያደረገ ሲሆን በሼህ ቃሲም ታጁዲን አራት አባላት ባሉት ኮሚቴ ውስጥ መካተት ዙሪያ ከፍተኛ የሆነ ጭቅጭቅን አስነስቶ በሽማግሌዎች ውሳኔ እንዲካተት እንደተደረገ የውስጥ ምንጮቻችን አረጋግጠውልናል። ወደ ሌላኛው መረጃችን ስናልፍ የትግራይ መከላከያ ኃይል ጦርነቱን እንደማያቆም አስታወቀ። የትግራይ መከላከያ የተኩስ አቁም ቢኖርም እንኳን ጠላት ያላቸውን አካላት እስካልወጡ ድረስ በውጊያው እንደሚቀጥሉ አስታውቀዋል። የሰሜን ክልል የቀድሞ ገዢ ፓርቲ የሆነው ህወሓትን ለማባረር ጠቅላይ ሚኒስትር አብይ አህመድ ባለፈው ህዳር ወታደሮችን ወደ ትግራይ መላካቸው ይታወሳል። ጠቅላይ ሚኒስትሩ በወቅቱም ድሉ ፈጣን እንደሚሆንና ከሁለት ሳምንት ባልበለጠ ጊዜ ውስጥ ሁሉም ነገር በቁጥጥር ስር እንደሚውል መናገራቸውም ይታወቃል። ነገር ግን እንደ ቀል የተጀመረው ጦርነት ወደ 8 ወር ገደማ አስቆጥሯል። በርካቶችን ለሞት ለመፈናቀልና እንዲሁም ንጹሃን ዜጎችን ለስደት የዳረገው ይኸው ጦርነት አሁንም ማብቂያው የደረሰ አይመስልም። የትግራይ መከላከያ ሰራዊት በመባል የሚታወቁት አማጽያን ልዩ ኃይሉ ሰኞ ወደ ክልሉ መዲና መቀሌ ሲገቡ ዘመቻው ከባድ ጉዳት ደርሶበት ነበር። በዚህም የፌደራል ወታደሮችና በጠቅላይ ሚኒስትሩ የተሾሙት ጊዜያዊ የክልሉ መንግስት አባላት ጽፈት ቤቶቻቸውን ለቀው መሸሻቸውን ዘገባዎች አመላክተዋል። የአካባቢውና የክልሉ ነዋሪዎችን በአደባባይ በመውጣት ደስታቸውን ሲገልጹ አምሽተዋል። ይህን ተከትሎም ጠቅላይ ሚኒስትር አብይ አህመድ ሰኞ ምሽት ከክልሉ ጊዜያዊ አስተዳደር የቀረበላቸውን የተኩስ አቁም ጥሪ ተቀብለውታል። ከትግራይ ቅድመ ጦርነት መንግስት በአንድ ጀንበር በሰጠው መግለጫ የትግራይ ልዩ ኃይል አባላት የጦርነት መሻሻሎችን በማድነቅ መቀሌን ሙሉ በሙሉ በቁጥጥር ስር እንደዋሉ ገልጸዋል። ጠላቶቻችን ትግራይን ሙሉ በሙሉ ለቀው እስኪወጡ ድረስ ትግሉ ተጠናክሮ እንዲቀጥል የትግራይ ህዝባችንና የትግራይ ሰራዊት ጥሪውን ያስተላልፋል ሲሉ በመግለጫቸው ላይ አሳውቀዋል። የዓለም አቀፉ የቀውስ ቡድን የግጭት መከላከል ድርጅት የትግራይ መከላከያ ኃይል ዋና ዋና ከተሞችን ጨምሮ በአሁን ወቅት አብዛኞቹን አካባቢዎች እየተቆጣጠረ ነው ብሏል። አንድ የተባበሩት መንግስታት ባለስልጣን በደህንነት ሁኔታ ላይ መግለጫ የሰጡ ሲሆን ማክሰኞ ለኢትዮጵያ ዜና አገልግሎት እንደተናገሩት የኢትዮጵያ ወታደሮችና የኤርትራ አጋሮቻቸው ከመቀሌ በስተሰሜን ምዕራብ አቅጣጫ 140 ኪሎ ሜትር ርቀት ላይ በመትገኘው ሽረ ከተማ መሰደዳቸውንና ማህበረሰቡን በጎዳናዎች ላይ ደስታውን እየገለጸ እንደሚገኝም ዘገባው አመላክቷል። በክልሉ በአሁኑ ሰዓት ሙሉ ለሙሉ የስልክ አገልግሎት መቋረጡንም የወጡ ያሉ መረጃዎች ያመላክታሉ። ዛሬ ከሰዓት በኋላ የተሰራጨ የተባበሩት መንግስታት የጸጥታ ምዘና ዘገባ መሰረት ህዝቡ በየመንገዱ ወደ ጎዳና መውጣቱንና በርካታ ሰዎች በዋና ዋናዎቹ መንገዶች ላይ መሰለፋቸውን እንዲሁም እንቅስቃሴው በተወሰነ ደረጃም ቢሆን አስቸጋሪ መሆኑን ገልጧል። የትግራይ መከላከያ ኃይል መግለጫ አክሎም የኢትዮጵያና የኤርትራ ኬላዎች መለቀቃቸውንና እንዲሁም በትግራይ ክልል በጠቅላይ ሚኒስትሩ የተሾመው ጊዜያዊ አስተዳደርም ተወካዮቻቸውም ጭምር ጽፈት ቤቶቻቸውን ለቀው መሄዳቸውን፣ ነገር ግን ሽሬ ለሚገኙ በመቶ ሺዎች የሚቆጠሩ የተፈናቀሉ የትግራይ ተወላጆች የሚገኙበት ቦታ ድረስ የእርዳታ ስራዎች ተጠናክረው መቀጠላቸውን አመላክተዋል። የትግራይ መከላከያ ኃይል ምንም እንኳን ለወራት ያህል ዋና ዋና ከተሞችን ሳይዝ ቢቆይም
ነገር ግን መሪዎቹ በሩቅ ገጠራማ አካባቢዎች እንደገና እየተሰባሰቡ መሆናቸውን ደጋግመው ሲናገሩ ቆይቷል። በተያያዘ ዜና የኤርትራ ወታደሮች ከተማን ሙሉ ለሙሉ ለቀው መውጣታቸውን የሆኒውስ አስነብቧል። የተናጠል ተኩስ አቁሙ አሁን መሆኑ ለምን አስፈለገ? የትግራይ ጊዜያዊ አስተዳደር የፌደራል መንግስቱ በክልል ውስጥ የተኩስ አቁም እንዲደረግ መጠየቁን ተከትሎ የፌደራል መንግስቱ የተናጠል የተኩስ አቁም አወጁን ትላንት ምሽት በስፋት መዘገቡ ይታወሳል። ከጠቅላይ ሚኒስትሩ ጽህፈት ቤት በወጣው መግለጫ ላይ እንደተገለጸው በትግራይ ክልል ውስጥ ያለው ግጭት እንዲቆም መንግስት ያለምንም ቅድመ ሁኔታ ከትላንት ምሽት ሰኔ 21 2013 ጀምሮ ተግባራዊ የሚሆን የተኩስ አቁም በተናጠል ማድረጉን ገልጿል። ይህ የፌደራል መንግስቱ ውሳኔ የተሰማው የትግራይ ኃይሎች የክልሉን ዋና ከተማ መቀለን መቆጣጣራቸውን የዓይን እማኞች ከገለጹ በኋላ እንደሆነ በስፋት ሲዘገብ ቆይቷል። የፌደራል መንግስቱና የህወሓት ተዋጊዎች እርስ በርሳቸው በሰብአዊ መብት ጥሰትና በጅምላ ግድያ ሲወነጃጀሉ እንደከረሙም ይታወሳል። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ ትላንት ምሽት ለሮይተርስ የመቀለ ከተማ በአሁኑ ሰዓት በቁጥጥራቸው ስር መግባቷን የገለጹ ሲሆን የዓይን ምስክሮችም ይህንን አረጋግጠዋል። የከተማዋ ነዋሪዎችም የፌደራል ወታደሮች ከተማዋን ሙሉ ለሙሉ መልቀቃቸውንና በዚህም ደስተኞች መሆናቸውን በተለያዩ ማህበራዊ ትስስር ገጾች ላይ እየገለጹ ይገኛሉ። የፈረንሳይ ዜና ወኪል ከጊዜያዊ አስተዳደሩ ሰዎች ሰማው በማለት እንደዘገበው ከሆነ ሁሉም የጊዜያዊ አስተዳደሩ ኃላፊዎች ከተማዋን ሙሉ ለሙሉ ለቀው ወጥተዋል ብሏል። የትግራይ ክልልን ሲያስተዳድር የነበረው ህወሓት ጥቅምት 24 2013 የሰሜን እዝ ላይ ጥቃት ፈጽሟል መባሉን ተከትሎ ላለፉት 8 ወራት በክልሉ ጦርነት ሲካሄድ እንደቆየ ይታወቃል። በጦርነቱ በርካቶች ከቤት ንብረታቸው የተፈናቀሉ ሲሆን የተባበሩት መንግስታት ከ350 ሺህ በላይ ሰዎች ለረሃብ አፋፍ ላይ እንደሚገኙ እንዲሁም ከ5 ሚሊዮን በላይ ሰዎች ደግሞ አስቸኳይ ምግብ እርዳታ ይፈልጋሉ ብሏል። ይበንዲ እንዳለ ቻይናና የተባበሩት አረብ ኤምሬትስ ከኢትዮጵያ መንግስት የተጠየቀውን የተኩስ አቁም ጥሪ እንደሚደግፉት አስታውቀዋል። ቻይና ከኢትዮጵያ ፌደራላዊ መንግስት የቀረበውን የአንድ ወገን የተኩስ አቁም ስምምነት እንደምትደግፍ በውጭ ጉዳይ ሚኒስቴር ቃል አቀባይዋ በኩል አሳውቃለች። የተባበሩት አረብ ኤምሬቶችም በተመሳሳይ ከመንግስት የቀረበውን የአንድ ወገን የተኩስ አቁም እንደምትደግፍ አሳውቃለች። ይሁንና መቀሌን ተቆጣጥሯል የተባለው የህወሓት ቡድን በበኩሉ ወራሪ ኃይሎች ናቸው ያላቸውን የመከላከያ ሰራዊት አባላት ከክልሉ ሙሉ በሙሉ እስካልወጡ ድረስ ጦርነቱን እንደማያቆም አሁንም በማስታወቅ ላይ ነው። ይህንን ተከትሎም ለመሆኑ ይህ የአንድ ወገን ብቻ የተኩስ አቁም ስምምነት ምን ሊያመጣ ይችላል ስንል አንዳንድ ምሁራንን አነጋግረናል። በመጀመሪያ ያነጋገርናቸው ስማቸው እንዲጠቀስ ያልፈለጉ ምሁር በቀረበው የተኩስ አቁም ጥሪ በጣም መደነቃቸውን ገልጠው ይህ ፍጹም እንዳልጠበቁትና ነገሩን ይበልጥ ደግሞ አስገራሚ የሚያደርገው ከመንግስት በኩል መቅረቡ ነው ብለዋል። ለዚህም እንደ ምክንያትነት ያቀረቡት ደግሞ መንግስት ከዚህ ቀደም ሙሉ ለሙሉ ተቆጣጥረናቸዋል እንዲሁም አጥፍተናቸዋል ከማንስ ጋር ነው ድርድር የምንቀመጠው ሲል እንደነበረ ሁላችንም የምናስታውሰው ነው ያሉት ምሁሩ ይህ ደግሞ በጣም አስደንጋጭ እንደሚሆንም ተናግረዋል። እንዲሁም ምሁር አክለው ምናልባት መከላከያ የመረጃ ክፍተት ነበረበት ብለው እንደሚያምኑ ማስረድተዋል። መከላከያ ሚኒስቴርም ይህ ከቁጥጥር ውጪ እንደወጣ ማሳያ ነው ሲሉ አስተያየታቸውን ሰጥተዋል። ሌላኛው የነጋገርናቸው ምሁር እንደተናገሩት ከሆነ የጦርነት አስከፊነትን ከገለጹ በኋላ የተኩስ አቁም መደረግ ካለበትም ሰዓቱ አሁን አልነበረም ብለዋል። የረፈደ ሐሳብ ቢሆንም ከሚያመጣው ፋይዳ አንጻር ይበል የሚያሰኝ ቢሆንም የወደመው ንብረትና የጠፋው ንጹህ ዜጋ አሳዛኝ ነው ሲሉ ሐሳባቸውን ሰጥተዋል። ይህ አሳዛኝ ሁኔታ ደግሞ ከማንም በላይ የሚብሰው ለትግራይ ህዝብ ነው ሲሉ አክለዋል። በምንም የማካካሻ ሂደት የትግራይን ህዝብ ሞራልና ስነ ልቦና መጠገን ሊከብድ እንደሚችልም አስረድተዋል። በመሆኑም ይህ ሊያመጣ የሚችለው ፋይዳም ሆነ ተያያዥ ጉዳቶች ሊታዩ የሚችሉት የተኩስ አቁሙ ከቲዮሪ ወጥቶ መሬት ላይ ወርዶ ሲተገበር ብቻ እንደሆነም ጨምረው አስረድተዋል። ሆኖም ምሁሩ እንዳሉት ይህ ጦርነት በዚህ አይነት ሁኔታ ለዛውም ከፌደራል መንግስቱ የተኩስ አቁም ጥሪ ተደርጎበት መቋጨቱ ላይ ቀር በንጹሃን ላይ የደረሰው ግፍና መከራ ታሪክ ይቅር የማይለው ነው ብለዋል። እንዲሁም ምሁር አክለው ይህ ሁሉ ከመሆኑ በፊት በርካታ የድርድር ጥያቄዎችን አልቀበል በማለት የቆየው መንግስት አሁን ምን አስገድዶት ይህን ሊያደርግ እንደቻለ ግልጽ አለመሆኑ ሌላው ጥያቄ ነው ሲሉ አስተያየታቸውን ሰጥተዋል። በመጨረሻም ጃኮብ ዙማ 15 ወራት እስር ተፈረደባቸው። የደቡብ አፍሪካ ከፍተኛ ፍርድ ቤት በቀድሞ ፕሬዝዳንት ጃኮብ ዙማ ላይ የ15 ወራት እስር ቅጣት አስተላልፏል።
ዙማ ራሳቸው ለፖሊስ አሳልፈው ለመስጠት 5 ቀናት እንደተሰጣቸውም ዘገባው ጨምሮ አስነብቧል። ያ የማይሆን ከሆነ ግን የፖሊስ ሚኒስትሩ እንዲታሰሩ ማዘዝ አለበት ተብሏል። የእስር ቅጣቱ ህገመንግስታዊ ፍርድ ቤት ፕሬዝዳንት በነበሩበት ወቅት በሙስና ምርመራ ላይ ለመቅረብ ያቀረበውን ትዛዝ በመናቃቸው ጥፋተኛ ሆኖ በመገኘታቸውም ነው ተብሏል። ተጠባባቂ ዋና ዳኛዋ ሲሲ ካምፔፔ ውሳኔዋ ላይ ቆራጥነት በማሳየት ሚስተር ዙማ ድርጊቱን ለማስረዳት ወደ ፍርድ ቤት ለመምጣት ፈቃደኛ አልነበሩም ስትል በመትኩ የፍትህ አካላትን ታማኝነት ጥርጣሬ ውስጥ ለመክተት የተሰላ ጥረት የሚያደርጉ ቀስቃሽ እንቢተኛና ጉልበተኛ የሆኑ መግለጫዎችን መስጠትን መርጠዋል ብለዋል። ሚስተር ዙማን እስር ቤት ከማሰር ውጪ ሌላ አማራጭ የለኝም፣ ይህን ማድረጌ ለሌሎችም የማይዳግም መልእክት ያስተላልፋል የሚል ተስፋ አለኝ ሲሉ ዳኛዋ የዙማን የመታሰር አስፈላጊነት ገልጠዋል። የ79 ዓመቱ ጃኮብ ዙማ በአገሪቱ እርቀ ሰላም ኮሚሽን ፍርድ ቤት መገኘት ሲኖርባቸው ባለመገኘታቸው ከህግ ተቋማት ትችቶች ሲቀርብባቸው ሰንብቷል። እውነትና አፈላላጊ ኮሚሽን ተቋቁሞ የዙማን ጉዳይ ሲከታተል የቆየ ቢሆንም ጃኮብ ዙማ ግን በዚህ ፍርድ ቤት አልቀርብም ሲሉ በይፋ መቃወማቸውንም ዘገባው ስቷል። ይህን ተከትሎ ፍርድ ቤቱ ገለልተኛ አይደለም በማለታቸው ፍርድ ቤቱን ተዳፍሯል በሚል ክስ ቀርቦባቸዋል። የዙማ ድርጊት ፍርድ ቤቱን መናቅና መድፈር በመሆኑ ህግ አለማክበርን ያበረታታል፣ ሌሎችን ለህግ ተገዥ እንዳይሆኑ ያደርጋል የሚሉ ሐሳቦችም ሲነሱ ቆይቷል። ዙማ እስሩ የተላለፈባቸው በተከሰሱበት የሙስና ወንጀል ቀጣይ የፍርድ ክርክር ላይ የፍርድ ቤቱን ውሳኔ አላከበሩም በሚል እንደሆነም ዘገባዎች ያመለክታሉ። ውድ ተከታታዮቻችን ለዛሬ ያዝንላችሁ ያደመጣችኋቸው ነበሩ። በማንኛውም ሰዓትና በየትኛውም ሁኔታ መረጃዎቻችን እንዲሁም ሌሎች ፕሮግራሞቻችን ይደርሷችሁ ዘንድ ቻናላችንን ሼር፣ ላይክ እና ሰብስክራይብ ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰናይ ምሽት።